ሰላም ሰላም ሳይት ቤተሰቦች እንዴት ናቸው የተለያዩ መረጃዎችን ይዘን ወደ እናንተ መትናል ዶላር እንግዲህ በአንድ ጊዜ ባንኮች ላይ በከፍተኛ ሁኔታ ጨምሯል አዲስ የህንፃ ህግ መውጣቱንም ሰምተናል አየር መንገድ ፍቃድ እንዲጠይቅ እንግዲህ የሚያስገድድ አዲስ አሰራር መጥቷል ፍቃድ ጠይቅም ተብሏል የመስሪያ ቦታዎች የተመጠቁ ይገኛሉ እነዚህም እንግዲህ ከተለያዩ ምንጮች ሸገር የኢትዮጵያ አየር መንገድ የአዲስ አበባ ከተማ አስተዳደር የባንኮች የውጭ ምንዛሬ መረጃዎች ነባርኒያ ውስጥ መረጃዎችን ተጠቅመን ወደ እናንተ የመጣ ነው ቢዝነስ ቪዛ ጉዞ የተለያዩ ዓለም አቀፍ ጉዳዮች ላይ ነው የምንሰራው ቤተሰብ ያላችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትትና እንጠይቃለን ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራችሁ ዛሬ እንግዲህ አንድ የአሜሪካን ዶላር በከፍተኛ ሁኔታ ወጋገን ባንክ ላይ ለአጭር ጊዜ በሚቆይ በሚል እንግዲህ 115 ብር ድረስ እንግዲህ ተቆርጦለታል ይህም እስከ መስከረም ሰላሳ ድረስ የሚቆይ ነው የኢትዮጵያ ንግድ ባንክ ደግሞ በሐዋላ ለሚልኩ ሰዎች ከፍተኛ የሆነ ዋጋ እንደዚሁ እንደሚጨምር እስከ 16 ድረስ እንደሚያደርስ ገልጿል ይህም እንግዲህ አንድ አሜሪካን ዶላር ከውጭ ሀገር በኢትዮጵያ ንግድ ባንክ ለምትልኩ 22 ብር ድረስ ይደርሳል ማለት ነው እንዲሁም ደግሞ በዳሽን ባንክ የምትልኩ ከሆነ 2 ብር ይደርሳል የዳሽን ባንክ 15 ተጨማሪ ያለው ከውጭ ሀገር ለምትልኩ ሰዎች በሐዋላ ይህ እንግዲህ ከፍተኛ የሆነ ታሪካዊ ጭማሪ አድርጓል ማለት ነው እንዲሁ ጥቁር ገበያ ላይ ያን ያክል ከባንኩ ጋር የሚነጻጽር አለም ዝቅ ያለ ዋጋ ላይ ይገኛል በከፍተኛ ልዩነት ከአምስት በር በታች እንግዲህ ልዩነት ላይ እንደሚገኝ ለማየት ችለናል ከዌብሳይትም እንዲሁ የጎዳና መረጃዎችን ማለት ነው ሌላው ደግሞ ከዚህ ከምንዛሬ ጋር ተያይዞ እነዚህ አብዛኛዎቹ ጭማሪ የተደረገባቸው ባልና አስመልክቶ እንደሆነ ለማወቅ ችለናል የወጋገን ባንክ የዳሽን እና የኢትዮጵያ ንግድ ባንክ ማለት ነው ሌሎቹም እንደዚ ሲያወጡ የመጣን የምንነግራቸው ይሆናል ሌላው ዛሬ ይዘን የመጣ ነው አዲስ አበባ ላይ ሼዶች የመስሪያ ቦታዎች ሊነጠቁ መሆናቸውን ሰምተናል ለረጅም ዓመታት የመስሪያ ሼዶችን ሲጠቀሙ ከነበሩ ሰዎች በመቀጠል ለአዳዲስ እንግዲህ ስራ ፈላጊና ስራ ፈጣሪዎች እንደሚያስቀጥል ነው እንግዲህ መንግስት የገለጸ የሚገኘው ወጣቶቹ ሼዱን ለማስተላለፍ እየተሰራ እንደሆነም ተገልጸዋል በአዲስ አበባ ከተማ አስተዳደር ስራ ኢንተርፕራይዝ እና ኢንዱስትሪ ልማት ቢሮ የስራ ስምሪት አገልግሎት ዳይሬክተር ዳይሬክተር የሆኑት ሰባሀዲን ሱልጣን ለሸገር ሬዲዮ እንደገለጹት ከሆነ የስራ ድል ለመፍጠር ነው እንግዲህ ከዘፍት የነበሩ ለረጅም ጊዜ መስሪያ የነበሩና ሲጠቀሙ የነበሩባቸውን ተቀብሎ ለአዲሶች የመስጠት እንግዲህ አሰራር እንደሚጀመር የገለጹት ከሚወሰዱ እርምጃዎችን መካከል አንዱ እንግዲህ ለረጅም ዓመታት የተያዙ መስሪያ ቦታዎችን እንደዚሁ በመውሰድ ለሌሎች መስጠት እንዲሁም ለረጅም የተያዙ ሼዶችን ከእንተርፕራይዞች ተቀብሎ ለአዳዲስ የስራ ፈጣሪ ወጣቶች ማስተላለፍ የሀገር ውስጥ የስራ ስምሪትን ለማሳደግ በተጨማሪ የውጭ ስራ ስምሪቱን ቀልጣፋ እንዲሆን እናደርጋለን ብሏል ከዚህም ጋር ተያይዘው እንግዲህ በ2017 ዓ ምት የስራ እድልን ለመፍጠር መንግስት ልዩ ልዩ እርምጃዎችን በመወሰድ ላይ እንደሚገኝም እንደዚሁ አያይዞ ገልጿል በቀጣይ እንግዲህ ነባር የነበሩ ሼዶች በተለይ ከዚህ በፊት ረጅም ጊዜ ሲጠቀሙባቸው የነበረው እንደሚነጠቅ ለማወቅ ችለናል ማለት ነው ሌላው ደግሞ በተለይ ከህንፃዎች ጋር ተያይዘው ሁሉም ህንፃዎች አዲስ የህንፃ ስር የተሽከርካሪ ማቆሚያ አገልግሎት መስጠት የሚችሉበት የብቃ ሰርተፍኬት ካላቸው ብቻ መሆኑን የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን ገልጿል አዲስ እንግዲህ አሰራር መቷል ማለት ነው ህንፃዎቹ ይህንን ሰርተፍኬት ለማግኘት የተሽከርካሪ መግቢያ መውጫ መለየት እንዲሁም ደግሞ የትራፊክ ምልክት መጠቀም እንዲሁም ደግሞ ምን ያህል የተሽከርካሪ ማቆሚ ያለው ምን ያህሉ ደግሞ ተይዟል የሚለውን ጨምሮ አጠቃላይ የስርዓቱን ዲጂታል በሆነ መልኩ የሚመዘገብ አሰራር ሊኖራቸው ይገባልም ብሏል ከሚቀጥለው ከሳም ጀምሮ ወደ ስራ የሚገባው እንግዲህ ደንብ ከሶስት ዓመት በፊት የተዘጋጀና ከሁለት ወር በፊት ደግሞ የጸደቀ መሆኑን የተገለጸው ለህንፃ ባለቤቶችም የዝግጅት ጊዜ እንደሚሰጣቸው የተገለጸ ሲሆን ህንፃ ለሚገነቡ ከግንባታ ፈቃድ ለተሽከርካሪ ማቆሚያ የሚል ፈቃድ የወሰዱትን ብቻ እንደሚፈቅድም ተገልጿል በአሁኑ ወቅት በመዲናዋ በግለሰቦች የተሰሩ ወደ 300 የሚሆኑ ህንፃዎች የተሽከርካሪ ማቆሚያ አገልግሎት መስጠት ይችላሉ ተብለው መለይታቸውን የባህር ምክትል ዳይሬክተር ኤልያስ ዘርጋ ተናግሯል። እነዚህ ህንፃዎች በአጠቃላይ ሶስት ሺ ለሚጠጉ ተሽከርካሪዎች አገልግሎት የመስጠት አቅም እንዳላቸውም ተገልጿል ማለት ነው በቀጣይ እንግዲህ ሌሎችም ይህንኑ እንዲተገብሩ የሚያስችል አሰራር እንደሚተገበር እንደሚጀምርም ተገልጿል ሌላው ደግሞ የኢትዮጵያ አየር መንገድን በተመለከተ የወጣው መረጃ ነው የኢትዮጵያ አየር መንገድ የፌዴሬሽን ምክር ቤት ሳያወቅ ኤርፖርት ግንባታ እንዲካሄድ መመሪያ እንድሰጠው እንግዲህ አስታውቋል ከዚህም ጋር ተያይዞ የተለያዩ ስራዎችን ሲሰራ የኤርፖርቶች ተደራሽነትና ፍትዊ ለማድረግ እንዲቻል መጀመሪያ ፍቃድ መጠየቅ እንዳለበት የፌዴሬሽን ምክር ቤት ሳያውቀው ኤርፖርት እንዳይገነባ መመሪያ እንድትሰጣቸው የኢትዮጵያ ሲቪል አቤሽን ባለስልጣን ተናግረዋል ከዚህ ጋር ተያይዘው እንግዲህ የትራንስፎርሜሽን ፕሮግራም ማስኪያጃ መርሃ ግብሩን ናሀሲያ 8 ቀን 26 ዓ ም ሲያካሄድ በመርሃ ግብሩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሶም ገልጿል አየር መንገዱ ብሔራዊ የኤርፖርቶች የልማት ፕላን እያዘጋጀ መሆኑን የገለጹት አቶ መስፍን ይህንንም የህዝብ ተወካዮች ምክር ቤት እየተከታተለ መሆኑን ማስታውቀዋል ከእያንዳንዱ ክልል ኤርፖርት ስሩልን የሚል ብዙ ጥያቄ ቀሩናል ያሉት ዋና ስራ አስፈጻሚው እየተዘጋጀ ያለው ፕላንም ይህንን ጫና የሚቀን ሲሆናልን ብሏል አዲስ አበባን ጨምሮ 23 ኤርፖርቶች መኖራቸውን በአሁኑ ወቅት ተጨማሪ አምስት ኤርፖርቶች ግንባታ እየተካሄደ ከመሆኑ በተጨማሪ በወላይታ ዞን ሶዶ ከተማ አቅራቢያ ስድስተኛ ኤርፖርት ለመገንባት ኮንትራክተር ተመርጦ የመሬት ርክክብ ብቻ እንደሚቀርም አብራርተዋል ሌላው ደግሞ ኢትዮጵያ ውስጥ ረጅም ጊዜ እንግዲህ ስራ የነበረው የቦብ ጊልዶፍ ድርጅት አዋሽ ወይን ጠጅ በመሸጥ እንዲሁም ደግሞ ኢትዮጵያ ለቆ መውጣቱ ተገልጿል የታዋቂው የሮክ ሙዚቃ ቀንቀኝና በጎ አድራጊ ንብረት የሆነው ኤቲ ማይልስ እንደ አውሮፓ አቆጣጠር በ 213 አዋሽ ወይን ጠጅ ፋብሪካን በመግዛት ሲያስተዳድረው ቆይቷል በ1936 የተቋቋመው አዋሽ በኢትዮጵያ ውስጥ ወይን እየጠመቀ የሚሸት ሲሆን በዘርፉ ከፍተኛ የገበያ ድርሻ ያለው ነው የሚያመርታቸው አዋሽ ጉደር አክሱሚት እና ከሜላ ብራንዶች በኢትዮጵያ ውስጥ እንግዲህ በደንብ የታወቁም ብራንዶች ናቸው ይህንን ፋብሪካ ኤቲ ማይልስ ከፕራይቬታይዜሽን ኤጀንሲ በመግዛት ሊጠቀልለውም ችሎ ነበረ ድርጅቱ እንደ አውሮፓያን አቆጣጠር በሀያ 20 ከአፍሪካ ልማት ባንክ አለም ባንክና የብሪታንያ ኢንቨስትመንት ተቋም ከሆነው ሲዲሲ ባሰባሰበው የ1ን 5 ሚሊዮን ዶላር በፋብሪካው ላይ ማስፋፊያ ማድረጉም እንደዚሁ ተገልጾ ነበር ይሁንና ኤቲ ማይልስ ሰሞኑን በድረገጹ ላይ ባሰፈረው መረጃ አዋሽ ወይም ጠጅ ሙሉ በሙሉ ሽጦ ከኢትዮጵያ ለቆ መውጣቱን አስታውቋል ፋብሪካውን በምን ያህል ገንዘብ እንደሸጠው የገለጸው ነገር የለም ማ ንደገዛውም ያለው ነገር ባይኖርም በሽያጩ ሂደት ቨርዳንት የተሰኘ ድርጅት አማካሪው እንደነበረም ተገልጿል ይህንን መረጃ የወሰድ ነው ከዘ ኢትዮጵያ ነው ሌላው ደግሞ አሁን ላይ ከአገር ቤት ካለው የባል ዋዜማ ጋር የተለያዩ ሽያጮች የተደረጉ ይገኛሉ ከዚህ ጋር ተያይዞ እንግዲህ አሁን ላይ የትኛውንም አይነት ጭማሪ ማድረግ በህግ እንደሚያስቀጣ የተለያዩ መረጃዎችን ስናቀርብ ቆይተናል አሁን ላይ በአንጻራዊ ሁኔታ መርካቱ አካባቢ ሌሎችም አካባቢ የዋጋ ጭማሪዎች እየታዩ አይደለም ይህም እንግዲህ ከፍተኛ ቁጥር የተደረገባቸው መሆኑና ምክንያት ማጣታቸው በዋነነት ይጠቀሳ ይገኛል ከዚህ በፊት የነበረው አሰራር የጥቁር ገበያውን ተከትሎ የተለያዩ ወደ ቤት እቃ የሚያስገቡ ሰዎች ኢምፖርት ለሚያደርጓቸው የተለያዩ እቃዎች እንደዚሁ የጥቁር ገበያውን በዋነኛ ምንጭነት ተጠቅመው ለሽፋን ደግሞ የባንክ ይጠቀሙ ነበረ አሁን ላይ ያመቅረቱ በተለይ የጥቁር ገበያው አዋጭ አለመሆኑ የባንክ ጋር ያለው ምንዛሪ ጥሩ መሆኑ ባንኮች ተስፋ እየሰጡ መሆናቸው ከዚህም ጋር ተያይዘው እንግዲህ በቀጣይ ለሚደረገው ግዢ በሚል ተስፋና እንዲሁም ደግሞ ቀጣይም ከዚህ የተሻለ ዋጋ ይኖራል በሚል እቃው